ሰላም፣ እንዴት ናችሁ? ፈቲ ነኝ። ይሄ ድንቅነሽ መማማሪያ ፔጃችን ነው። ስለ ጸጉር አያያዝ ተጨማሪ ቪዲዮዎችን ይዤ እመጣለሁ ብዬ ቃል ገብቼ ነበር በባለፈው ቪዲዮ። ይኸው ዛሬ እንደ በቃሌ መሰረት ተጨማሪ የጸጉር አያያዝ ቪዲዮ ይዤ መጥቻለሁ። ዛሬ የማሳያችሁ እንዴት ጸጉሬን እንደምታጠብ ከመጀመሪያው ጀምሮ እስከ መጨረሻ ያለውን ስቴፕ ነው። ምን እንደማደርግ ለምን እንደማደርግ በደንብ በዝርዝር እያስረዳኋችሁ ነው የሚሆነው። አብራችን ቆዩ። እንደምትወዱት ተስፋ አደርጋለሁ። ሁሉንም በደንብ ነው የተቀባሁት ትላንትና። ከዛ እንደዚህ አይነት ነገር አድርጌበት አስያዝኩት ወደ ላይ እና ይህንን አድርጌ እዚህ ጋር ግንባሬ አካባቢ ማለት ነው፣ እሱን አድርጌበት ተኛሁኝ። ሳተን ፒሎኬዚ ወይም ደግሞ ሳተን እንትንም ትራሴ ላይ የምሸፍነው እንዳለ ነው። ሁሌ እሱ ላይ ነው የምተኛው። ሳላይ ተኛሁት። አሁን ይህን ይመስላል። በጣም ሞይስቸራይዝድ ሆኗል። ቆንጆ ነው። ኢቨን ለዚህ ለቅቄው ምናምን ሰንጬበት ሊድ ብራሱ ይችላሉ ማለት አይረብሽም ብዙም። ይህን ይመስላል። አሁን ምንድነው የማደርገው? ማስክ አደርጋለሁኝ። አቮካዶ ኖርማሊ ብዙ ጊዜ አቮካዶ አልጠቀም። አቮካዶ እዚህ በጣም ውድ ነው። እስከ 2 ዩሮ ነው አንድ ፒስ አቮካዶ ትንሽየው። ስለዚህ ግን አቮካዶ የነበረኝ ትንሽ ስለጠቆረብኝ አረንጓዴ አረንጓዴውን ፓርት አውጥቼ እንድጠቀሙ ነው ለጸጉሬ ቤት ውስጥ ልበላው የገዛሁትኝን ማለት ነው። አቮካዶ እበላለሁ ብዙ ጊዜ። አቮካዶ ኦይል ነው የምጠቀመው። እዚህ ውስጥ አቮካዶ ኦይል ትንሽ ጨምሬበታለሁ ከባለፈው ያዘጋጀሁት ሴት ላይ። ባለፈው ስላልነበረኝ አልተጠቀምኩም። አርጋን ኦይል እና አቮካዶ ኦይል እጠቀማለሁ ሲኖረኝ አደርጋለሁኝ። ግን ስላልነበረኝ ላስት ታይም በጣም ብዙ ቦታ ፈልጌ ስላላገኘሁ አልተጠቀምኩም። እናንተ ማግኘት የምትችሉ ከሆነ አቮካዶ ኦይል እና አርጋን ኦይል ብትጨምሩበት የቅባታችሁ ውስጥ በጣም ቆንጆ ነው። አርጋን ኦይል እንደነገርኳችሁ ሂት ፕሮቴክተር ነው፣ እሳት ይከላከላል። አቮካዶ ኦይል ደግሞ ከፍተኛ ኦሜጋ ስሪ ያለው በጣም ቆንጆ ነው። እና እንቁላል ነው የምጠቀመው። አንድ እንቁላል ነው ዛሬ የምጠቀመው። የአቮካዶ አሳይቻችኋለሁ። አንድ እንቁላል ውስጥና ሰብራለሁ። ሙሉን የምጠቀመው አንድ ብቻ ነው፣ ምክንያቱም ይሄ ደግሞ ካዘጋጀሁት ቅባት ዝቃጩ ነው። ኦልሬዲ ከዚህ በላይ የነበረውን አጥልዬ ወደ ሌላ ጠርሙስ አድርጌዋለሁኝ። ከዛ ላይ ቀንሼ ይኸው እየተቀባሁት ያለሁት ይሄንን ነው። ይህን ያህል ተቀብቻለሁ እስካሁን ድረስ ቪዲዮን አፕሎድ ካደረግኩበት ቀን ጀምሮ ማለት ነው። ይሄኛውን ቪዲዮ ከምታዩበት ቀን ድረስ ይብላችሁ ይህን ያህል የተጠቀምኩት ለሁሉ ነገር የተጠቀምኩበት እና ይሄ ዝቃጩ አምላ ሂና እና የአብሽ ዱቄት የአምላ ዱቄት ይህና ዱቄት እና የአብሽ ዱቄት እና ከዘይቶቹ ጋር ከተደባለቀው የጸጉር ቅባት ይሄ ዝቃጭ የእሱ ዝቃጭ ነው። አልጥለው ማለፋውን ብያችኋለሁ። ይህን እንጠቀምበታለሁ ብያችሁ ነበረ እንደ ሄር ማስክ። ስለዚህ ከዚህ ላይ በማንኪያ ወስድና እጨምራለሁ። እኔ ጸጉሬ ብዙ ስለሆነ 2 ማንኪያ ነው የምወስደው። አንድ ማንኪያ በጣም ያንሰኛል። እዚህ ማንኪያውን እዚህ ላይ አጸደዋለሁ። ሌላ ነገር እንዳያጨማልቅብኝ ይላችሁ። ይሄንን ይመስላል። ይህንን በሹካ መቀላቀል ትችላላችሁ በቀላሉ ወይም በሚክሰር እና ኦሊቬራ ጁስ እጠቀማለሁ። ኦሊቬራ ጁስ ኦሊቬራ እንትን ካላችሁ ሬት የሬት ጁስ ማለት ነው። ጁስ ነው የምጠቀመው አሁን። ግን እንትኑ ካላችሁ መጠቀም ትችላላችሁ። ተክሉ ካላችሁ አክቹዋሊ ተክሉ አለኝ እኔ። ትንሽዬ ናት፣ ብዙ አይደለችም። አንዳንድ ለቆዳ ለምናምን ነው የምጠቀምበት። ግን ለፀጉሬ ይህን ጁስ ገዝቼ ነው የምጠቀመው። ይህንን ህንዶች ሱቅ ውስጥ ነው ያገኘሁት። አክቹዋሊ ብዙ ውሃ ነው አብዛኛው ፓርቱ። የተወሰነ ፐርሰንት ነው፣ 30% አካባቢ ነው ኦሊቬራ ጁስ ያለው። ግን በ90% 99% 100% ካገኛችሁ በጣም አሪፍ ነው። ግን ይሄ ኖርማሊ ለሚጠጣ ጁስ ነው። ግን ውሃና እንትን ስለሆነ የተወሰነ አንድ ማንኪያ በዚህ ወስጄ እጠቀማለሁኝ። ብዙ አይደለም ኦሊቬራ ውስጡ ያለው። ይህንን በሹካ ነገር መቀላቀል ትችላላችሁ። አለበለዚያ ደግሞ አለበለዚያ እንደዚህ ሚክሰር ካላችሁ በሚክሰር ሚክስ ማለት እኔ በሚክሰር ነው የሚሰራው። በጣም ወፈር ያለ ነው። ሰው የኦሊቬራ ጁስ የተወሰነ ጨምርበታለሁኝ።
አንድ ማንኪያ ጨምርበታለሁኝ። ቲክነሱ በጣም ስለወፈረ ቆንጆ ነው ለመቀባት ለማስክ። በርግጥ ግን እኔ ቀጠን ትንሽ ቀጠን እንዲልልኝ እፈልጋለሁኝ። ስለዚህ አንድ ተጨማሪ የኦሊቬራ ጁስ አድርግበታለሁኝ። ይህንን ይመስላል ማስኬ። ውፍረቱ ጥሩ ነው፣ ቀጭን አይደለም፣ በጣም ወፍራም አይደለም። ስለዚህ አሁን ፀጉሬን ለሁለት አካፍልና ከፈለጋችሁ ለአራት ለሶስት እንደሚመቻችሁ ማካፈል ትችላላችሁ። እናንተ መቀባት ትጀምራለሁ ማለት ነው። ይሄ ጫፉ ፓርት በጣም ወሳኝ ነው። ከላይ የምትቀቡት ነገሩ በሙሉ ፀጉራችሁ ጫፍ ድረስ ነው መቀባት ያለባችሁ። ምክንያቱም ዋናው ከላይ መቀባት ጥቅሙ ዋናው ያደገው ፀጉር እንዳይጎዳ ነው። እሱን ለመንከባከብ እስከሆነ ድረስ በደንብ እንዳትበጣጠሱ ፀጉራችሁን እየተጠነቀቃችሁ ስትሬስ ታደርገዋለሁ ማለት ነው። ቀጥቼ ጨርሻለሁ። ፌስታል አድርግበታለሁ። ነገራችን ላይ እዚህ ጥቅም ሂና የፀጉራችን ጥንካሬ ይሰጣል። ከለር የምትፈልጉ ከሆነ ግን ይሄ ብዙ ሂና ስለሌለው ከለር ያን ያህል አይሰጥም። ከለር ይሰጣል ኖርማሊ ሂና። ቀለም ያለው ፀጉራችሁ ቀለም ያለው ሰዎች ያጠቁርባችኋል ማለት ሂናው በእርግጥ ያቀላል። አምላ ደግሞ የማጥቆር ባህሪ ያለው ጥቁር ያደርጋል ፀጉር እና ከለር ያለው ፀጉር ፀጉራችሁ ከለር ካለው ባትጠቀሙ ጥሩ ነው፣ ከለሩ እንዳይቀይርባችሁ ከፈለጋችሁ። ግን ተፈጥሯዊ ከለር ከሆነ ያለው ፀጉራችሁ ተፈጥሯዊ ከለር ከሆነ ያለው ግን ቆንጆ ነው ሂና እና አምላ መጠቀሙ። ኦሊቬራ ጁስ ተጠቅም ያለሁኝ ዘይት ነበረው ውስጡ እና ደግሞ እንቁላል ነበረው። እንቁላል እንደምታውቁት ፕሮቲን ነው፣ ፕሮቲን ትሪትመንት ነው። እንቁላል ፀጉራችን ከፍተኛ ፕሮቲን እንዲያገኝ ያደርገዋል። አቮካዶ ነበረው፣ ትንሽ ነው ብዙ ባይሆንም ግን አቮካዶ በጣም ቆንጆ ነው። ኦሜጋ ስሪ ፋቲ አሲድ አለው። ሂናና አምላ ግን አምላ ፀጉር ለፀጉር እድገት በጣም ወሳኝ ነው እና ጥንካሬ ይሰጠዋል፣ ከለሩን እንዲጠብቅ ያደርገዋል፣ የጥቁር ከለሩን እንዲጠብቅ ያደርገዋል። እንዲሁ ሂናም እንደዚሁ እንዲጠነክር ያደርገዋል። እና እንደዚህ ማስክ ማድረግ የማትወዱ ሰዎች ሌላ አልተርናቲቭ የሆነ አማራጭ የሆነ ቪዲዮ አሳያችኋለሁ ሌላ ጊዜ፣ እንዴት ሻይ እንደምታዘጋጁ እና ስፕሬይ በስፕሬይ አድርጋችሁ ፀጉራችሁ ውስጥ እንዴት ልትጠቀሙት እንደምትችሉት አሳያችኋለሁ ሌላ ቪዲዮ። ግን ይሄ ዛሬ በማስክ ነው ማሳያችሁ። ዛሬ ሌላው ዲፕ ኮንዲሽን እንዴት እንደማድረግ አሳያችኋለሁ በዚህ ከዚህ ቪዲዮ ላይ በምታጠብበት ሰዓት። አሁን ከመታጠቢያ በፊት ሌላ አንድ ማዘጋጀው ነገር አለ። አሁን ማዘጋጀው ምለው ዲፕ ኮንዲሽነር አዘጋጃለሁ። አንድ ሸክላ አሮጌ ሲኒ አዘጋጅቻለሁ። እዛ ውስጥ ማር አደርጋለሁ ማለት ነው። ሁለት ማንኪያ ማር፣ ያዘጋጀነውን ቅባት ከዚህ ላይ የተወሰነ እጨምርበታለሁ ማለት ነው። እዚህ አካባቢ ድረስ የሚሆን ይህንን 30 ሰከንድ ማይክሮዌቭ ውስጥ አሞቀዋለሁ፣ ማሩና ቅባቱ እንዲዋሃድ ማለት ነው። ድስት ላይ ወይም ደግሞ መጥበሻ ላይ ውሃ አድርጋችሁ ማሞቅም ትችላለሁ። ይህንን ላይ ሊያወርዳችሁ ውሃው ሲፈላ ባለው ሙቀት እንዲዋሃድ ማድረግም ትችላላችሁ። ስታጠብ ምንድነው ማድረግ? መጀመሪያ ሙቆ ለሰስ ያለ ውሃ፣ ለብ ያለ ውሃ አፈስበታለሁ። በውሃ ብቻ በተቻለኝ አቅም ለማውረድ ሞክራለሁኝ። ከዛ በኋላ ነው ሻምፖ ማድረገው። አንደኛ በውሃ ብቻ በሞቀ ውሃ ብቻ ሳደርገው በደንብ ቅባቱን በደንብ የማቅለጥና እንዲዳረስ የማድረግ ስራ ይሰራል። እንትኑ መገዛው ዱቄቶቹ ደግሞ በቀላሉ እንዲራግፉ ያደርጋል፣ ከፀጉሬ ላይ እንዲወርዱ ያደርጋል። ከዛ በኋላ ሻምፖ አደርጋለሁ። ሻምፖ ስለማልደጋግም እንትን እንዳያስደጋግመኝ ሻምፖ አንዴ ብቻ ስለሆነ ማደርገው በውሃ በደንብ አስወጣዋለሁ። ኦልሞስት እዚህ ጋር ብቻ ትንሽ የተወሰነ እዚህ አካባቢ ይቀረዋል ያለቀቀው ዱቄቱ። ምክንያቱም ጎንበስ ብዬ ስለታጠብኩኝ ማለት ነው። ከኋላ ግን ሙሉ በሙሉ ጸጥቷል። ከዚህ በኋላ ሻምፖ አደርጋለሁኝ ማለት ነው።
ሻምፖስ ታረቁ ሁሌ ቆዳችሁ ስር ነው መጀመሪያ ያለባችሁ። ከቆዳችሁ ስር ዋናው ሻምፖ ማድረግ ያለባችሁ። ሌላኛው ባረፋው ነው። ይህች ባረፋው ነው ጫፉን ያለው። በጥፍራችሁ ሳይሆን በዚህ በጣታችሁ ነው ማሸት ያለባችሁ። ስካልፓችሁ ወይም ራስ ቅላችሁን ማሳጅ ማድረግ በጣም ወሳኝ ነገር ነው። የደም ዝውውር ያፋጥናል። የደም ዝውውር መፋጠን ደግሞ ምግብ በደም አማካኝነት ወደ ጸጉራችን እንዲደርስ እና ጸጉራችን ምግብ እንዲያገኝና እንዲያድግ ይረዳዋል ማለት ነው። በዛ ላይ እኛም በደንብ ምንድን ነው ሪላክስ እንድናደርግ ጥሩ ዘና ያለ ስሜት እንዲሰማን ያደርገናል። ሻምፖን ኮንዲሽነር ማድረጌ በደንብ ጸጉሬን ታጥቤ አጽድቼ መጥቻለሁ። አሁን የቀረኝ ዲፕ ኮንዲሽነር ማድረግ ነው። ይሄ የማልዘለው ፓርት ነው። ሁሌም ይህንን ፓርት በተቻለኝ አቅም አደርጋለሁ። አሁን ይሄ ቅድም ሁለት ማንኪያ ማርና ከዚህ ቅባት ያቀለጥኩት ነው። ማይክሮቬል ውስጥ ያሞቅኩት ነው። ኦልሬዲ ለሰስ ብሏል። ሞቅ ያለ ነው ግን ቆንጆ ነው። እንደቀለጠ ነው፣ አያቃጥልም፣ ለሰስ ያለ ነው። መጀመሪያ ልታጠብ ስል ነው ያቀለጥኩት። ስለዚህ ከዛ ከዚህ ዲፕ ኮንዲሽነር አክቹዋሊ ይሄ ማስክ ነው ግን ችግር የለውም። ለደረቅ ጠጉር ነው፣ ለሚሰባበርና ለደረቅ ጠጉር የሚሆን ማስክ ነው። ማንኛውንም ኮንዲሽነር መጠቀም ትችላላችሁ፣ ወይ ማስኮች ወይ ኢቨን ሊቪንግ ኮንዲሽነር መጠቀም ትችላላችሁ ይህንን ዲፕ ኮንዲሽነር ለማዘጋጀት። ከዛ የተወሰነ ከዚህ ውስጥና ጨምርበታለሁ ማለት ነው። ሞር ትኩረት ማድረግ ያለባችሁ ጫፉ ላይ ነው። እንደነገርኳችሁ ዋናው ከላይ የምናደርጋቸው ትሪትመንቶች ዋናው ጥቅማቸው ያደገውን ይሄ በቅል ጸጉራችንን እንዳይጎዳ መንከባከብ ነው። ስለዚህ አሁን ዲፕ ኮንዲሽነሬን አድርጌያለሁ። ላስቲክ አድርጌበታለሁኝ። ይህን እናደርግበታለሁኝ ካስክ የምገባ ከሆነ። አሁን ግን ሰዓት ስለሌለኝ ልጅ ማምጣት ስላለብኝ ካስክ አልገባም። ሻወር ወስዳለሁኝ። ሻወር እስከምወስድ ድረስ በሻወሩ ውስጥም ራሱ ይመጣዋል ማለት ነው። ካስክ ግድ ላይኖራችሁ ይችላል፣ ወይ ስቲም ላይኖራችሁ ይችላል ቤታችሁ። ስለዚህ የግድ እኔ ካስክ መግባትም የለብኝም፣ እናንተም እንደዚያው ግድ መግባት የለባችሁም። ጊዜ ሲኖረኝ ግን ካስክ ገብቼ ትንሽ ቁጭ ብዬ 15 ደቂቃ ከሄደጋ ከዛ ነው የምታጠበው። አሁን ግን ወደ ቀጥታ ወደ ሻወር ገባና ሻወር ስወስድ ራሱ ይመጣል። ከዛ ሊቪንግ ኮንዲሽነር አድርግና ለቀለቀውና ሊቪንግ ኮንዲሽነር አድርጌ ነው የምጨርሰው። ስመጣ ሊቪንግ ኮንዲሽነር አድርጌ ነው የምመጣው ማለት ነው። ታጥቤ ምናምን ጨራርሻለሁ፣ መቀባባውን ቀባብችን ብዬ አሁን ፀጉሬን ላሳያችሁ። ሊቪንግ ኮንዲሽነር አድርጌ ነው የወጣሁት። ራሴ ይዤዋለሁ። እዚህ በኋላ እንግዲህ ብፈልግ ካርል ማድረግ እችላለሁኝ፣ ብፈልግ ማስያዝ እችላለሁኝ። አሁን ጊዜ ስለሌለኝ የማደርገው ምንድን ነው፣ በነገራችን ላይ ኤር ድራይ ነው የማደርገው። በአየር በራሱ በተፈጥሮ መንገድ በራሱ አየር እንዲደርቅ ራሷት እንዲደርቅ ነው የምተወው። ቅባቴን እቀባለሁ ማለት ነው። ለነገርኳቸው ያዘጋጀሁትን ቅባት እቀባለሁ። አካፍጌ መሀል መሀሉ ላይም ገባ ገባ እያልኩኝ በደንብ ትኩረት ሰጥቼ የምቀባው ግን እዚህ ጫፉ ነው። ምክንያቱም ጸጉራችን ይደርቃል፣ ይሰነጠቃል፣ ከዛ ተበጥሶ ይወድቃል የምትሉ ልጆች ይሄ ጫፉን በደንብ ስለማትቀቡት ነው እና ይህን ያህል ቅባት ነው የምጠቀመው። ደግሞ ቅባት የማይመጥላችሁ ልጆች ይኸውላችሁ፣ ከታጠባችሁ በሞቅ ለሰስ ባለባ ከታጠባችሁ በኋላ ወዲያው መቀባት። አሁን ክትክሎቹ ክፍስ ናቸው፣ ስለዚህ በደንብ ይመጣል። አንዴ ደግሞ ከታጠባችሁ በኋላ ደግሞ ስትቀቡ ከመጠጠ በደንብ ከያዘ ክትክሎቹ ተከፍቶ በደንብ ከመጠጠ በደንብ ስለሚቆይ በሳምንቱ መካከል ራሱ ስትቀቡት መልሶ በቀላሉ የመምጠጥ ባህሪም ራሱ ይቀይራል። ጸጉራችሁ በጣም አስቸጋሪ ጠንካራ ነው።
ጸብሪ ያስቸግራል ለትሉ ልጆች ከተወሰነ ጊዜ በኋላ ራሱ ባህሪን ቀይሮ ጸብራችሁ በጣም ቆንጆ ሆኖ ታገኙታላችሁ እንደምትፈልጉት ሆኖ ታገኙታላችሁና አሁን ትንሽ በጠር በጠር አድርገውና ፊቱን ብቻ አስይዟለሁ ወይም ሁለት ቦታ ሹርባ እሰራዋለሁ እንደዚህ አድርጌ ጫፉን ሰርቼው ወደ ለበሽቦ አስይዟለሁ ይሄኛውን እንደዚህ ነገር በፎን አድርገዋለሁ ማለት ነው ቀጥ ማድረግ ከፈለኩኝ ግን እኔ አሁን ስለማልፈልግ ማደርጋው ምንድነው ትንሽ ጫፉን ብቻ በጠረዋለሁ አሁን ስለቸኮልኩ ነው እንደዚህ ማበጠር በነገራችን ላይ ከታጠብኩ በኋላ ጸጉሪ አያስቸግርም እንደፈለኩኝ ላበጥረው እችላለሁ ኦልሬዲ ደግሞ ሞይስቸራይዝ ስለሆነ አይበጣጠስም ይኸውላችሁ ይህን ይመስላል እንግዲህ ፋይናል ሪዛልቱ ትላንትና ነው ይህን ቪዲዮ የምታጠቡን ፕሮሰስ የምታጠብኩት ትላንትና ነው እንግዲህ ዛሬ ከአንድ ቀን በኋላ አድሬበት ይህን ይመስላል ጸጉሬ እንደምታዩት ኦልሞስት 70% ደርቋል እርጥበት አለው አሁንም ውስጡ ሊቪንግ ኮንዲሽነር ስላለው ቶሎ አይደርቅም ሊቪንግ ኮንዲሽነር ሲኖረው ስለዚህ አሁን ትንሽ እርጥበት አለው ግን ቆንጆ ነው ያለው በጣም እንደምታዩት ሞይስቸራይዝ ሆኗል የተቀባሁት ቅባት መጥጥ አርጎታል አሁን ምንም አይነት ቅባት የለም ይውላችሁ እጄ ላይ የሚቀር ነገር የለም ሁሉም ይሄን ይመስላል በፎን ማድረግ የምትፈልጉ ሰዎች ከዚህ በኋላ አሁን ዛሬ እኔ ፎን ማድረግ ከፈለኩኝ በፎን አድርቆ ወይም ደግሞ ስትሬች እንዲሆንልኝ ከፈለኩኝ በፎን አድርቀዋለሁ ወይም ደግሞ በማበጠሪያ ፎን ማለት ነው አድርቀዋለሁኝ ስትሬች አድርቀዋለሁኝ ለፈለኩት ስታይል ለማድረግ ከፈለኩኝ ማለት ነው ግን አሁን አልፈልግም ስለዚህ እንደዚህ ልምተው ያለው አማራጭ አላችሁ ለማለት ፈልጌ ነው የግድ ወዲያውኑ በፎን ማድረግ የለባችሁ ታጥባችሁ ወዲያውኑ በፎን ስታደርቁት ክርችች ይላል ጸጉራችሁና እንዳል ያለውን እርጥበት በሙሉ ስለሚያጣ ቀባትም ስትቀቡት ምናምን አይዝም እና የደረቀ ጸጉራችሁ ደግሞ በዛ ላይ ንፋስም ስላለው ፎኑ ያውጣዋል የቆራረጠና የግድ መጠቀም ካለባችሁ ፎን ከአንድ ቀን በኋላ ብታደርጉት ጥሩ ነው ከቻላችሁ ባትጠቀሙ ግድ ከሆነባችሁ ደግሞ አድራችሁ የሚቀጥለው ቀን ብታደርጉት ጥሩ ነው ይህን ይመስላል በጣም ነው የማመሰግነው ስለተከታተላችሁኝ ሰብስክራይብ ማድረጋችሁን እንዳትረሱ ካላደረጋችሁ ኮሜንት ሼር አድርጉ አመሰግናለሁ ደህና ሁኑ